ሰላም ጤና ይስጥልን የሀገሬ ቴሌቪዥን ተመልካቾቻችን በተምሳሌት ፕሮግራማችን ነው የተገናኘነው። አሁን የምገኘው በጎበዛዋ በታታሪዋና በጠንካራዋ ወይዘሮ ራሂል አባይነህ የከፈተውን የነህምያ ኦቲዝም ማዕከል ለማየት እንዲሁም የእሷን ህይወት ለእናንተ ለማጋራት ነው። አብራችሁን ገብታችሁ እንግዲህ ነህምያ የኦቲዝም ማዕከል ምን አይነት አገልግሎቶችን የሚሰጠው፣ እንዴትስ ተመሰረተ፣ ምን አይነት ችግሮችን አለፈ የሚለውን አብረን እንቃኛለን። አብራችሁን ቆዩ። ውድ ተመልካቾች እንግዲህ ቅድም እንዳጫወትኳችሁ የምገኘው በነህምያ የኦቲዝም ሴንተር ነው። በጣም ደስ ብሎኛል ስላገኘሁሽ። በዝና ነው ሰምቼ የመጣሁት። የጥንካሬ ተምሳሌት ናት ብለውኛል እና እንደው እስኪ ራስሽን አስተዋውቂ። ራሂል ማነት? ራሂል አባይነህ እባላለሁ። የነህምያ ኦቲዝም ሴንተር መስራችና ዳይሬክተር ነኝ። እንግዲህ ከተመሰረተ 12 ዓመታት ነው ያሳለፈው። ይህ 12 ዓመት እንግዲህ በጣም ብዙ ውጣ ውረድ የበዛበት፣ አንቺም የተፈተንሽበት፣ ብዙ ነገሮችን ደግሞ በአሸናፊነት የተወጣሽባቸው ዓመታት ናቸው እና እንደው ስለ መነሻው እስኪ ከመነሻውን ጀምርና እንዴት ታሰበ? እንግዲህ ያው የጀመርኩበት ምክንያት ሶስት ጎረምሳ ልጆች አሉኝ። አሁን ላይ ትልልቅ ልጆች ናቸው። ሁለተኛ ልጄ ኦቲዝም አለበት እና በሰዓቱ የመጀመሪያ ቻሌንጅ የነበረው ልጄን ስክሪን አድርገው ኦቲዝም አለበት የሚል ባለሙያ ለማግኘት ይጀምራል። ጅማሬው በራሱ የባህሪው ልዩነት፣ ተከታታይ ሶስት ወንድ ልጆች ነው ያሉኝ፣ እሱ ሁለተኛ ልጄ ነው እና ባህሪው በጣም ይለያል። እንደዚህ አይነት ልጅ አይቼ አላቅም። እንደዚህ አይነት ባህሪ ያለው ልጅ አጋጥሞኝ ሰው ሲያወራም ሰምቼ አላቅም። እና በተደጋጋሚ ብዙ የህፃን ሐኪም ጋር ሄዳለው። የመጀመሪያው ነጥብ ከአንድ አመት ከሁለት ወሩ ጀምሮ ቃላት፣ አሁን ለምሳሌ አንድ ልጅ ቃላቱ እያደገ መምጣት አለበት። እሱ ምንም ወደኋላ ነው እንደውም ያለው። ትዝ የሚለኝ ነገር ድሮ ቻው ይል ነበር፣ በደንብ ዌብ ያደርጋል እንደዚህ። ከዛ ጠፋበት ማለት እንዲህ እንዲህ ማለት ጀመረ። እንዴ አውቆ ነው የሚለውን ነገር ነበር የምናየው። ከደጅ ቆይተን ስንገባ ትንሽ ፈገግ ይል ነበር። ምን ያል እሱ ሁሉ የለም እያለ እያለ ብዙ ነገር ማደግ ሲገባ ወደኋላ ይል ጀመር እና ያ ለእኔ በጣም አስጨናቂ ነበረ። ከዛ ደግሞ መጀመሪያ መሄድ የምችው ደግሞ የህፃናት ሐኪም ጋር ነው። ሐኪም ቤት ደግሞ ሲሄድ ምንም የለበትም። በጣም ብዙ ሐኪም ቤት ሄጃለሁ፣ ምንም የለበትም። ቃላት ማሳደግ ነበረበት። ቃላት የሚያውቃት እንኳን ጠፋበት። ያንዳንዱ ነገር ብዙ ነገሩ ብቻ ለእኔ ጥያቄ የሚሆን ነገር። ለምሳሌ ህፃን ልጅ በጣም ሬስትለስ ነው፣ ወደዚህ ወደዛ ምናምን ይላል። እሷ አንድ ነገር ይዞ ሙሉ ቀን ሙሉ ሌሊት ስለ አንዷ ነገር ብቻ። እንደገና ቁጭ ብሎ የሚጫወትበት ነገር አሁን ጫማ መደርደር፣ ማንም ልጅ ላይ አይተን ማናውቀው ባህሪ ነው። የሆነ ነገር መደርደር፣ ቤት ውስጥ ብዙ ፎቶ ነበር፣ ፎቶውን መደርደር፣ የማይገባ ብዙ ነገር ነበረው። እንደዛም ሆኖ ልሄድ የምችለው የህፃናት ሐኪም ጋር ነው። ምንም የለበትም ይሉኛል። ከአንድ ዓመት ከሁለት ወሩ ጀምሮ እስከ ሁለት ዓመት ከስምንት ወሩ ድረስ ምንም የለበትም እየተባልኩ ነበር የምመለሰው። ከዛ ኦቲዝሙ የሚባባስ ጀመር። ለምሳሌ አለመተኛት፣ እንደገና ለነገሮች ብቻውን መሆን፣ ብቻውን መኝታ ቤት ይገባ ነበር ይዘጋል፣ እንቅልፍ አለመተኛት፣ ኃይለኛ የሆድ ድርቀት፣ ይሄ አይ ኮንታክት የለውም ሊያወራ ሲፈልግ፣ እጅሽን ጎትቶ ነው የሚወስደው የሚፈልገው ነገር ካለ እና በዛ ሁሉ ትግል ሐኪም ቤት ሄጄ ምንም የለበትም ተብዬ ቤቴ ተቀመጥኩ። እንደውም ትዝ ይለኛል መጨረሻ ላይ አንድ ዶክተር ራሂል አንቺ ግን ደህና ነሽ አይነት ነገር እና ያ አስደንጋጭ ነበር ለእኔ። የእውነት እኔ ነኝ እንዴ ችግር ያለብኝ እስክል ድረስ ነበር ያሰብኩት። ከዛ የዛን ቀን ስወጣ ምናምን ከዚ በኋላ ሆስፒታል አልሄድም፣ ምክንያቱም የልጄን ችግር ሊያውቅ የሚችል ሰው የለም።
እንደውም ብሎ ነው እንግዲህ ወደኔ የመጣው ነገሩ። ስለዚህ እግዚአብሔር እንግዲህ የልጄን ታሪክ መገልበጥ ይችላል እሱ ብቻ ነው። ስለዚህ ሆስፒታል አልሄድም ብዬ ቤቴ ነበረ ቁጭ አልኩት። ልክ 2 ዓመት ከ8 ወሩ ላይ ነው እንግዲህ ያወቅኩት ኦቲዝም እንዳለው። በምን ምክንያት አወቅሽ? ቲቪ ላይ አንድ የአረብ ቻናል ላይ አንድ ማስታወቂያ ይታያል እና ልጁ አይሮፕላን ነው የሚደረደረው፣ ሲናደድ ግድግዳ ይገጭ ነበር። የኔ ልጅ መኪና ስትሰጪው ወይ ገልብጦ ጎማውን ያሽከረክራል ወይም እንደ ሙሽራ እንደ ሰርገኛ መኪና እንጂ ይሄ የነዳሽ ቅድድ ምናምን አይጫወት፣ መደርደር ነው ሁሉ ነገር ነው የሚደረድረው። ከዛ ልጁ ሲናደድ ራሱ ነው ይገጫል፣ የኔ ልጅ ራሱን ይነክሳል። ከዛ ሳይ ማስታወቂያ አለ። ወዲያው ባለቤት እንደው ይህ ስለ ኦቲዝም ታውቃለህ ስለሆነ ያላቅም፣ እስኪ አሁኑኑ ጎግል አድርግና ይልኝ። ኖኒ ኦቲዝም ሳይኖርበት አይቀር ማይመስል ነገር አለኝ። ከዛ ኖኖ የእውነቴን ነው ልጁ ያየሁት ምልክትና የኔ ልጅ አንድ አይነት ነገር አይችበታሉ አልኩ። ወደ አነበበልሽ እና ደውሎ ነው ነው ተሎ ተንሽ ተንሽ ሆስፒታል ይዚ ይሄ በአንድ ጊዜ ሚድን የመሰለ ለኛ። ከዛ ሳየው እንቅልፍ ወስዶታል እና እንቅልፍ የለውም። ቀን ትንሽ ከተኛ የዛለ በአጋጣሚ ተኝቶ ስለነበረ ተነስቼ ሆስፒታል ሄድኩኝ። ግን ከመደንገጤ ብዛት ሆስፒታሉ አጠገብ ደርሼ አይታየኝም ነበር። እንዳይሆን ጸሎቴ ነበር። አሁን ኦቲዝም ምንድን ነው ብትይኝ እኮ አላውቀውም፣ ግን በቃ ከመፍራት ብዛት እግዚአብሔር ወይ እባክህ ልጄ ይሄ አይሆንበት። አይ ዶንት ኖው ለምን እንደሱ እንዳልኩም አላውቅም። ግን ልክ በ5ኛው ቀን ዲያግኖስ ተደርጎ ኦቲዝም እንዳለበት አወቅን ማለት ነው። እንደው እስኪ ራሄልን እንትን እንበላት እናስታውሳት እና ከዚህ ከኦቲዝምን ካወቅሽበት በፊት የነበረችው ራሄል እና ይችኛዋ ፊት ለፊት ማያት ብዙ ሽልማት የምትቀበለው የብዙ ልጆች እናት ራሄል ደግሞ አለች። እስኪ ሁለቱም በንጽጽር ንገሪ። እንግዲህ ድሮ ያው በጣም ከሰው ምግባባ ትንሽ ቀልቃላ ከሚባሉ ልጆች መካከል እና ትምህርት ቤት ውስጥ ዝም ብዬ አላውቅም አሟታል መሰለኝ እስኪባል ድረስ በጣም አክቲቭ ብዙ ነገር ውስጥ የምሳተፍ አይነት ልጅ ነበርኩ እና እድገቴ ቸርች ውስጥ ስለነበር በጣም ድራማ ሰራለው ማላረግጥም እገጥማለው ብዙ እንደዚህ እና ሰው መፍራት የሚባለውን ነገር አላውቅም። ሰው መውደድ ነው የማውቀው እንጂ ፍርሃት የሚባል ነገር የለኝም። እና በዛ ሁሉ መሀል በጣም ቶሎ ነው ያገባሁት። ቶሎ ቶሎ ነው የወለድኩት 3 ወንድ ልጆች። አንዳንዴ ሳስበው ያኛው ማንነቴ ለዚኛው ስራዬ ለዚኛው ላለሁበት ነገር ጠቅሞኛል ብዬ አስባለሁ። ሰዎችን በድፍረት ሄጄ እንደዚህ አይነት ልጅ አለኝ። አንደኛ አክሰፕት የሚያደርግ ሰው የለም። ትልቁ ነገር አሁን እኔ ኦቲዝም ልጅ እንዳላቸው ተነግሮኝ ሄጄ ከአፋቸው እንኳን ኦቲዝም ልጅ አለኝ የማይሉኝ ብዙ ሰዎች አሉ። እና ግን ልጅ ስጦታ ነው። እኔ ይህንን ለማሰብ እድል እንኳን የለውም ምኔ ውስጥ። በቃ ኦኬ ልጅ ኦቲዝም አለው፣ ከባድ ነው፣ ያማል። 1-2 ወር አክሰፕት ማድረግ አቃተኝ። ከዛ በኋላ ግን ተቀበልኩት። ለምን ለእኔም ለልጄም የሚበጀኝ አክሰፕት አድርጎ ወደሚቀጥለው መሄድ ነው። አለበለዛ እድሜውን መጨረስ ነው። የራስሽን ማንነት ኃጢአት ነው እርግማን ነው ስትይ ማንም ጻድቅ የለም። ማናችን ከማናችን የሚሻል ማንነት የለንም። ስለዚህ ተቀብሎ ልጄ እግዚአብሔር ስጦታ ነው፣ ምን እንድሰራ ነው እግዚአብሔር የወደደው፣ በዚህ ውስጥ አልፍ ዘንድ ምንድን ነው የሚጠበቅብኝ? እንደ አንድ ጎበዝ እናት ከልጅሽ መቼም ከእናትና ከአባቱ የቀረበ የለም፣ እናት ደግሞ የበለጠ። ስለዚህ ከእኔ ምንድን ነው የሚጠበቀው? ልጄ መቼም እንደዚህ ሲሆን እግዚአብሔር አላማ አለው። እስፔሻሊ እግዚአብሔርን ድግፍ ለሚል ሰው ነገርሽን ሁሉ ለሱ ነው መስጠት ያለብሽ። በምንም መልኩ ልታሸንፊያችም ሁሉንም ነገር እንጂ ብዙ እናቶች አይቻሉ ተሰብረው በር ዘግተው ራሳቸውን ጥለው ራሳቸውን ያጠፉ እናቶች አሉ፣ ልጆቻቸውን የገደሉ ብዙ ታሪክ አለ ኦቲዝም ውስጥ ብዙ ያልተነካ። እኔ ግን ያንን መንገድ አልሄድኩም። ልክ ከሆነ በኋላ ምንድን ነው የምንረዳው? ጥሩ ቤተሰብም ስላለኝ ጥሩ አጋዥ ስላለኝ ተያይዘን ወደሚቀጥለው ነገር መሄድ ነው። ስለዚህ ያ ባህሬ ጠቅሙኛል ብዬ አስባለሁ። በጣም ከሰው ጋር የመግባባት የማውራት ነገሮችን ቀለል አድርጎ ማየት እንዲህ አይነት ነገሮች ለዛሬው እንትን ጠቅሙኛል። እና አንዳንድ ሰው ሲያየኝ አንቺ እኮ ትክክለኛ ቦታሽ ላይ ነው ያለሽው ብሎ ያስባል። አንዳንዴ በማንነትሽ አይደል ሁሉን ነገር ተቀብለሽ የምትሄጂው። ስለዚህ ሁለቱን ሳስተያየ ይሄኛው ለዚህኛው መሰረት ሆኖኛል ብዬ አስባለሁ። ኦቲዝም በሕክምና ወይም ኒውሮ ዴቨሎፕመንታል ዲስኦርደርስ የሚባል ወይም ከነርቭ ጋር የተያዘ ውስብስብ የሆነ ችግር ነው። በትክክል እንዲህ ነው ተብሎ ኮዙ የታወቀ ወይም መነሻ ምክንያት የታወቀ ነገር አይደለም። ግን ከሕፃንነት ጀምሮ የሚመጣ ከአእምሮ ጋር የተያዘ በብዛት የተግባቦት ክህሎትን
የማህበራዊ ግንኙነትና ባህሪ ላይ ትልቅ ከፍተኛ ተጽዕኖ የሚያደርግ ተግባቡ ስንል ግማሾቹ መናገር የሚችሉ ቃላት የሚደግሙ ሊሆኑ ይችላሉ፣ ጭራሽ መናገር የማይችሉ ሊሆኑ ይችላሉ። እኛ የምንላቸውን የሚረዱበትን መንገድ ትንሽ ወጣ ያለ ሊሆን ይችላል፣ ላይረዱንም የሚችሉበት ሁኔታዎች አሉ። ማህበራዊ ግንኙነታቸው እንደ እድሜያቸው መሆን፣ ከሰው ጋር መገናኘት የሚኖሩባቸው ሰዓት ላይ እነሱ በራሳቸው ዓለም መሆን፣ ከሰው ጋር ያላቸው ግንኙነት በጣም ደካማ መሆን፣ እቃዎችን ሼር ማድረግ አለመቻል፣ ለብቻቸው ራሳቸውን ነጥለው መቆየት፣ እንደዚህ አይነት ነገሮች ሊኖሩ ይችላሉ። ባህሪ ላይ ደግሞ ድግግሞሽ የበዛበትና ወጣ ያሉ ባህሪያቶችን የማሳየት አንድ የሚወዱትን ነገር ካገኙ ሁሌ እሱን ነገር እየደጋገሙ ማድረግ፣ ዛሬም ነገም ከነገ ወዲያም ሁሌ ያ ነገር ቢደጋገም የሚፈልጉት ተመሳሳይ ሩቲንን የሚፈልጉ ልጆች ሊሆኑ ይችላሉ። አንዳንዴ ደግሞ ተጨማሪ የስሜት ዋስጋ የተያዘ ነገሮችን የሚቀበሉበት እና እነሱን አንዳንዶቹን የሚያስደስተው ነገር እነሱን የሚረብሻቸው ሊሆን ይችላል። ይረብሻል ብለን የምናስባቸውን ደግሞ እነሱ የሚወዷቸው ነገሮች ሊሆኑ ይችላሉ። እና በስሜት ዋሶቻቸውም ጋር ያለው ቅንጅት ደካማ መሆን ምናልባት እነዛን ልጆች ኦቲዝም ሊያስብላቸው ይችላል ማለት ነው። ኦቲዝምን በብዛት ወንዶች ላይ የሚከሰት ችግር ነው። ከአምስቱ ልጆች አራቱ ወንዶች፣ አንዷ ሴት ናት ኦቲዝም ለዲያግኖሲስ የሚደረገው። አብዛኛው ምልክቱ ወንዶች ልጆች ጋር ሲያድጉ ያላቸው ባህሪ ነው የሚኖረው። ወንድ ልጅ በተፈጥሮ በጥባጭ ነው። ስለዚህ ሲበጠብጥ ሊሆን ይችላል፣ ቀስ ብሎ ነው የሚናገረው። ስለዚህ ሌት ቶከር ነው ወይም የስፒች ዲል ያለው እንላለን እንጂ ኦቲዝም ኖሮት ነው ላንል እንችላለን። ስለዚህ አንድ እናት ልጇን በእያንዳንዱ እድሜው ላይ የእድገት መሰረታዊያንን መከታተል ከቻለች ጥሩ ለውጦቹን ማየትና መረዳት ትችላለች። የመጀመሪያው ግዴታ ኦቲዝም ሳይሆን ሌሎች ችግሮችም ተያያዘ የሆኑ ከእድገት ጋር የተሳሰሩ ችግሮች ስላሉ ማለት ነው። ኦቲዝምን ግን ስፔሲፊካሊ አድርገን እናውራ ብንል አንደኛው ስትጠራው ዞሮ የማያይ ከሆነ፣ ድምፅ ወደ ሰማበት አቅጣጫ የማይመጣ ከሆነ ምናልባት እንደ አንድ ምልክት ሊሆን ይችላል። የአይን ላይን ግንኙነቱ ደካማ ከሆነ እነዛም እንደ አንድ ምልክት ሊሆኑ ይችላሉ። ከሰዎች ይልቅ ማቴሪያሎችን፣ ቁሳቁሶችን በጣም የሚመርጥ ከሆነ፣ በእነሱ ጊዜ የሚያሳልፍ ከሆነ እነዛም እንደ አንድ ምልክት ናቸው። አለመናገርም ተጨማሪ ምልክት ሊሆን ይችላል። አልተናገረ ማለት ኦቲዝም ነው ማለት ላይሆን ይችላል፣ ግን እንደ አንድ ምልክት ተግባቦትም ስለሆነ ሀሳቡን የማይገልጽ ከሆነ፣ የሚፈልጋቸው የማይጠይቅ ከሆነ፣ ስናዘው ትእዛዛችንን የማይረዳን ከሆነ፣ መልስ የሚሰጥበት መንገድ የተለየ ከሆነ ያም እንደ አጠራጣሪ ምልክቶች ሊሆኑ ይችላሉ። እየደጋገመ ደግሞ የሚያደርጋቸው ሁሌ ምናልባት አንድ አይነት ልብስ ሊሆን ይችላል፣ አንድ አይነት መንገድ ሊሆን ይችላል፣ የቤቱ አቀማመጡ እቃዎች ሲቀመጡ በተመሳሳይ መንገድ ብቻ እንዲቀመጡ ሊሆን ይችላል፣ ምግብ ሁሌ አንድ አይነት ብቻ መምረጥ ሊሆን ይችላል። እነዚህ አይነት ነገሮች ካሉ እነዛ ምናልባት የኦቲዝም ሲምፕተም ሊሆን ስለሚችሉ ወደ ባለሙያ ሄዶ ተጨማሪ እገዛ ማግኘትን አማራጭ ነው ብዬ አስባለሁ። ለዛ ነው በተለይ ኤርሊ ትንሽ ሆነው የሚጀመሩላቸው ልጆች የተሻለ ለውጥ የማምጣት ነገርም አላቸው። ምክንያቱም ትንሽነት ብዙ ነገሮችን አስይዘን ለማሳደግ እድል ስለሚሰጠን እያደጉ ሲመጡ በዛው ልክ ተግዳሮቶችም እየጨመሩ የሚመጡ ስለሆኑ ማለት ነው። አንቺ እንግዲህ የራስሽን ልጅ ወደ ትምህርት ይዘሽ ስትሄጂ ከነበረብሽ ክፍተት በመነሳት የድርጅትነት ተቋቋመም ሰምቻለሁ እና እንዴት ነበረ ያሰብሽው? ስትጀምርስ ምን አይነት ሂደትን አለፈ? እንግዲህ የመጀመሪያው ከባዱ ነገር ትምህርት ቤት ማጣት። ለምሳሌ እንደነገርኩሽ ሁለት ወር ፈጀብኝ አክሰፕት ለማድረግ። ጾም ጸሎት ያስኩኝ ሶስት ቀን አልበላም አልጠጣም፣ ምንም ውሃ የለም ምንም የለም። ለምን እግዚአብሔር ባይወደኝ ነው እንደዚህ አይነት ልጅ የሰጠኝ ብዬ ሳይ እኔም አልሞትም ልጄም አለ ማለት። አንዳንድ ጊዜ ይገብቶሻል፣ እንደ እናት እንደ ኢትዮጵያዊ ደግሞ ስንባል ትንሽ ባህላችን እንዳልሽው ሃይማኖታችንን ባህላችን ተጽዕኖ ያሳደረብን ህዝቦች ነን ብዬ አስባለሁ። ከዛ ሶስቱን ቀን ባይባይ እንግዲህ አልሞትም። ስለዚህ አራተኛው ቀን ምግብ በላሁኝና ለልጄ ምንድነው ማድረግ ያለብኝ ምንድነው መስራት ያለብኝ ወደሚለው ራሴን እያጽናናው ሁለት ወር እንግዲህ የትግል ጊዜ አሳልፍ ያለው። ከሁለት ወር በኋላ ነው ትምህርት ቤት ፍለጋ ሄድኩትና ትዝ የሚለኝ ሐኪሙ ሲነግረኝ በአጋጣሚ የገጠመኝም ሐኪም ጥሩ አልነበረም። ሄድኩበት ሆስፒታል እና እያለቀስኩ ነው ማዳምጠው፣ የእድሜ ልክ የወላጅ በሽታ ነው ማለት። ያን ማለት እድሜ ልክሽን እያለቀሽ ነው የምትኖሪው፣ አይዞ ዛሬ አትጀምሪው አይነት ነገር ነው። ከዛ እንዴ ዶክተር ግን ኤቲክሱ ይፈቅድልሃል ወይ እንደዚህ ይባላል እንዴ አንዲት እናት ልጇን ይዛ መታ እንደዚያ ይባላል? እኔ እርግጠኛ ነኝ እንደዚህ መባል ያለበት አይመስለኝም። ምክንያቱም ዶክተር ካላጽናናሽ ማን ያጽናናሻል? የመጀመሪያው ያንቺን ጉዳት ያንቺን ስብራት ያንቺን ምንም ይሁን
ኢቭን ነገ ልትሞቺ ዛሬ እንደዚህ ማለት የለበትም። ላስት ሚኒት ላይ ሄደሽ እንኳን ቢሆን ኖ አይዞሽ ኮበዝ አንቺ ኮ ጀግና ነሽ አስከፍልም ኮ ይሄ ንግግር ግን እንደሱ አይነት ዶክተር አልገጠመኝም። እኔ አለቅሳለሁ በደንብ ባባብሶልኝ ከዛ ዶክተር ግን የትክሱ ሲፈቅድልሃል አልኩት። እኔ እግዚአብሔር ክብር ይገለጥበት ዘንድ ነው ይሄ ልጅ ነገ እግዚአብሔር ምህረት አድርጎ ቤቴ ልጄን ይዤ ልመጣለሁ ስለው ሳቀ። ትልቅ ሰው ነው ለዚያው እሱ ኦቲዝም ነው ያውቀዋል። ብዙ እሱ ጋር የነበሩ ህፃናቶች ሚጥል በሽታ ያለባቸው ብዙ ብዙ አይነት አይቷል። እና ለእሱ እንደ ጨዋታም ነው ለመሰልሽ። አሁን ሲገባኝ እኛ ሀገር ላይ ኦቲዝም ኖሮ ተለውጦ ትልቅ ደረጃ ምሳሌ የምናደርገው ሰው የለንም ምናምን ሲባል እናቶች ሲያለቅሱ የተለመደ ሂደት ነው። ያንን ሰብረን ማሳየት ያለብን ደግሞ እንግዲህ እኛ ወላጆች ነን ብዬ አምናለሁ እንጂ በሱ አባባል እኔ ከዛ በኋላ እኮ ሰው መሆን አልነበረብኝም። የእውነት የእግዚአብሔር ምህረት ነው እና ስወጣ ሳለቅስ ባለቤቴ አልቅሽ ይውጣልሽ ይለኛል። ምክንያቱም አንዳንድ ጊዜ የታመቀ ነገር መኖር የለበትም። የሚወጣልሽ ከሆነ በቃ አልቅሰሽ ይውጣልሽ አለኝ። ከሁለት ወር በኋላ ትምህርት ቤት ፍለጋ ሄድኩኝና በጣም የከበደኝ ፓርት እዛ ውስጥ ስገባ ብዙ ወላጅ አለ። ወደ 32 ነው የተጠራ። ሁሉም ሰው ያለቅሳል። እና እኔ ከሁለት ወር አልቅሼ ጨርሼ ነበር የመጣሁት በእኔ ቤት። ከዛ ስገባ ያለቅሳል። በተለይ አጠገቤ ያሉት ሰውዬ በጣም ያለቅሳሉ። ከሀረር ነው የመጣሁት ብዙ ታሪክ ነገሩኝ። እንትን ሞግዚት የነበረችዋል ይቅርታ፣ ለምን ያልተቀበላችኋቸው? 5 ዓመት ሙሉ ትምህርት ቤት ይፈልጋል። እንኳን የሳቸው ትልቁ ልጅ አንቺም ልጅ አይገባም። ለምን የተመዘገብሽበት ነው የተሻለ ነው ይሁን 463ኛ ዌይቲንግ ሊስት ላይ እንግዲህ በተጠባባቂ ከእኔ ልጅ በፊት 400 ምናምን ልጆች አሉ። ሰባት ዓመት ግን የያዛቸው ልጆች 40 ተማሪ ብቻ ነበሩ። አስቢ እንግዲህ የእኔ ልጅ 463ኛ ዌይቲንግ ሊስት ላይ አይደርሰውም መቼም። በጣም ተስፋ አስቆራጭ ነበረ። ከዛ በአጋጣሚ ዙር ዙር በተለይ ብዙ የሚያለቅሱ እናቶች ነበሩ። ስፔሻሊ አንድ ልጅ ትዝ የሚለኝ ከጋምቤላ ነው የመጡት እና 7 ዓመት ልጅ ነው። ተኝቶ የተሰባበረ ጠርሙስ ነበር እያነሳ የሚበላ። እንዴ ጠርሙስ እኮ ምን ይበላ? ስለትነት ምንም አይለውም። ሁሌ ነው የሚበላ። ስንት ዓመት መሰለሽ መሬት ላይ መጀመሪያ ከለክለው ነበር፣ ግን ምንም ስለማይለው ጸጥ ብያለሁ። ቃዛ ትምህርት ቤት የለም። ከጋምቤላ ነው የመጣችው እሷ። እንደገና ብዙ ሲንግል ማም ብቻቸው ልጆቻቸውን የሚያሳድጉ እናቶች በተለይ ልጆቻቸውን በሰንሰለት አስረው ልብስ የሚያጥቡ ድሮ ሕፃን እያለች ልጅ ልብስ ላጥብ ስል ይዣት ሄድ ነበር። ካደገች በኋላ ግን ሰው አላስገባም ቤት እሷን ትተሽ ከመጣሽ እያሉኝ ገማ። አንዳንዴ አልጋ ስር፣ አንዳንዴ ግቢ ውስጥ ያለ አንድ ዛፍ አለ፣ እዛ ላይ በቃ ማመን አቃተኝ። እኔ የማውቀው ኦቲዝምን በኦቲዝምነቱ እንጂ ተዛማች ሆኖ ድህነት ሲኖረው ተዛማች ሆኖ ብቻሽን ልጅሽን ስታሳድጊ እናት አባት ቤታችን እንዳትመጭ ሲልሽ እህት ወንድሞችሽ ሲያገሉሽ ሲያግዙኝ እንጂ ይሄኛውን መንገድ እኔ አላውቀው። ኦቲዝምን ካወቅኩት 2 ወሬ ነው። ግን የእኔ እህቶች ወንድሞቼ በጣም ሲያግዙኝ ሲረዱኝ፣ አይዞሽ ምናምን የሰፈር ሰው የሚያውቀኝ ሰው ሁሉ ሲያግዘኝ ነው የማውቀው። ሰው ስሰማ በጣም ያማል። እጅግ በጣም የሚያሳለፉት ነገር ስወጣ ምን አሰብኩኝ፣ ያ ቦታ የለም ተብያለው፣ እግዚአብሔር ይረዳኛል፣ አንድ ትምህርት ቤት ከፍታለው፣ በቃ ይሄን ብቻው ይልጡ፣ እግዚአብሔር አንድ ነገር እንዳደርግ እርዳኝ፣ አትሊስት በዚህ መንገድ ሳልፍ የሆነ አላማ አለ። ሰው ያለ አላማ እዚህ ምድር ላይ ይመጣ፣ ምንም ላይፋችን ላይ የሆነ ነገር ቢመጣ መልካም ነገር እንዲወጣ ተብሎ ነው እንጂ ተሸንፈን በር ለመዝጋት አይደለም። እኔ ኦቲዝም እኮ ብሸነፍ በር ዘግቼ ሳለቅስ እድሜ ልኬን እኖራለሁ። እንግዲህ አሁን 17 ዓመቱ ነው። በ2 ዓመት ከ8 ወር የ15 ዓመት የለቅሶ ዘመን ማሳለፍ ነበረብኝ። ግን ያንን አይደለም ለማድረግ የተነሳሁት። ብዙዎቻችን ላይፋችን ላይ ለሚመጣ ነገር እንወድቅለታለን፣ እንሸነፋለን። ግን ምድር እኮ ለማናችንም አልጋ ባልጋ አይደለችም፣ አይደለ? ብዙ የተለያየ ቻሌንጅ ይመጣል። አሸንፈን መውጣት የምንችልበትን የመውጫውን ቀዳዳ ላይ ትኩረት ማድረግ ነው እንጂ ያለብን። መውደቂያማ ብዙ ሰው ጥሏል እኮ። ላይሰንስ ባወጣሁ በ9 ወሬ ነው ዘነህም የአውቲዝም ሴንተር መክፈት የቻልነው። እና የሚገርምሽ ሄጄ ሰውን ሳናግር ምን ስል ሁልጊዜ ሰዎች እናትነት በራሱ እኮ ማሸነፊያ መንገድ ነው ብዬ አስባለሁ። ለምን የመጨረሻው ጥግ ለልጅሽ አይደል? ልጅሽን ሁላችንም እዚህ የደረስነው በእናቶቻችን ድካም ነው፣ በእናቶቻችን ጉብዝና ነው። ስለዚህ ያንን አይተው ነው መሰለኝ ሁሉም የሄድኩበት ሰው በሙሉ በጣም በደስታ ነበር ሲያግዘኝ የነበረው። እስፔሻሊ ስጀምር ልነግርሽ አልችልም። ከዛ በኋላ ነው እንግዲህ ያለ ቻሌንጆች የመጡት እንጂ የመጀመሪያው ላይ
ያው እግዚአብሔርም ልቤን ሲጠብቅ ነው። መጀመሪያ ላይ መጥፎ መጥፎ ሰው ቢገጥመኝ ምናልባት ወደኋላ ልል እችል ይሆናል፣ አላውቀውም። ግን በየሄድኩበት ቦታ እግዚአብሔር በብዙ ረዳኝና እንግዲህ ነህምያን መክፈት ቻልኩኝ። መልካም። ውድ ተመልካቾቻችን እንግዲህ የተምሳሌት ፕሮግራማችንን ነው እየተመለከታችሁት ያላችሁት። የዛሬ የተምሳሌት እንግዳችን ወይዘሮ ራሄል አባይነህ ናት። ከእሷ ጋር እንግዲህ ጥሩ ቆይታ እያደረግን ነው። ከፍታ ቆይታ በኋላ ተመልሰን እንመጣለን። እስኪ እንግዲህ ሲመሰረት ያው እንዳልሽው ለጉዳዩ አብዛኛው ማህበረሰባችንም እንግዳ ነው እና አንቺም በቀላሉ የጀመርሽው አይመስለኝም። እንደው በዚህ 12 ዓመት ውስጥ ገጠመኝ የምትይው ፈተና የሆነብሽ ነገር ምንድን ነው? ብዙ ሰው ለኦቲዝም ያለው አንደርስታንዲንግ ትክክል አይደለም። አንዳንዱ ሄጄ ሳናግራቸው ለምን ሌላ ስራ ትሰሪ ማለት ለምን እዚህ ላይ ለምን ጊዜሽን ጉልበትሽን ትጨርሻለሽ እና ሌላ ነገር የሚያዩበት አስተያየት ልክ አይደለም። ለምን ኦቲዝም ያለበት ልጅ እንደኛ የመማር የመኖር የመማር የመስራት ሁሉ ነገር እድል ሊመቻችለት ይገባል። እንደገና ትልልቅ ደረጃ የደረሱ እኛ ሀገር ምሳሌ ብለን የምንጠራቸው ሰዎች ባይኖሩ እነ ቢል ጌትስ እነ ሞዛርት ትልልቅ ምሳሌ የሆኑ ሰዎች አሉ እና እንደሚለወጡ እንደሚሻሻሉ እንኳን የሚያውቅ ህብረተሰብ የለም። ግማሹ የሚቻል የኃጢአት ሰርተሽ ነው ንስሐ ግቢ፣ ጸበል ተጠመቂ እንጂ ማይሉኝ ነገር የለም። እንደገና እናት ነሽ እንኳን ብሎ የሚጠነቀቅልሽ ሰውም የለም ሲናገር እኔ አንቺ ሆኖ ነው ከቤት አልወጣም ምናምን ያሉኝም ሰዎች አሉ እና ብዙ እንደዚህ ነገሮች አሉ። ግን ቅድምም ብዬሻለሁ በጣም ነገርን ቀለል አድርጌ ያለው እና ለማስረዳት ነው የምሞክረው። ሜቢ እኔም በእነሱ ቦታ ብሆን እንደዚህ አይነት ሰው ልሆን እችላለሁ ላለው እና ራሴን ሁልጊዜ ለምን ልጄን ተናገሩት የሚለውን ሳይሆን ሚዛው ሰዎች አንደርስታንድ አላደረጉም። በዛ ላይ አመለካከታችን ብዙ ጊዜ እንኳን አይደለም ኦቲዝምን ትንሽ የአይምሮ እክል ገጠመሽ እንኳን ሁሉ ጊዜ ከሰይጣን ጋር ከእግዚአብሔር ቁጣ ጋር ከምናምን ጋር የምናያይዘው ሲወርድ ሲዋረድ የመጣ እንትናችን ነው። ስለዚህ ያንን ዛሬ ይቀረፍልኝ የምል ሰው አይደለሁም። ያንን ለመቅረፍ ግን ምንድን ነው ማድረግ ያለብኝ? ሰውን ማስተማር አለብኝ። ሰውን መናገር አለብኝ። እና በተፈጥሮ የምን አይነት ሰው ነው መሰለሽ? አላኮርፍም፣ አልቀየምም። ስለዚህ በየሄድንበት ቦታ የሚገጥመን መጀመሪያ ኦቲዝምን አንደርስታንድ አለማድረግ፣ ሁለተኛ ምን ብር እርዱን አግዙን ብለን ነው እና ሌላ ነገር ብናውለው ይሻላል፣ አረጋውያን ላይ ብናደርገው ይሻላል ምናምን የሚሉን ሰዎች አሉ ገንዘብ ለመርዳት። ስለዚህ እንዲህ አይነት ቻሌንጆች በጣም ገጥመውናል። በርካታ ልጆች ናቸው ያሉት እና እንደው እስኪ ስለ ልጆቹን አውራ። ላይክ እዚህ የሚመጡበት አኳኋ እንዴት ነው? ምን ያህል ጊዜስ ነው የሚቆዩት? ምን ተገነዘብሽ ልጆቹ ላይ ያለውን ለውጥ? እንግዲህ እዚህ ሲመጡ የመጀመሪያው ነገር የሐኪም ማስረጃ ይዘው ይመጣሉ። እኛ ዲያግኖስ አናደርግም። ሐኪም ዲያግኖስ አድርጎ አንድ ልጅ ኦቲዝም አለበት ሲባል ነው እኛ ጋር የሚመጣው። ሁለተኛ ከሴቶችና ከህፃናት ወረቀት እንቀበላለን። አግዙ ተባባሪ አካል ስለሆነ ከመንግስት አካላት እሱን ደብዳቤ ይዘው ይመጣሉ። ከዛ ወረፋ አለ። እንግዲህ ስንጀምር ስድስት ልጅ በሶስት አስተማሪ ነው የጀመርነው። ዛሬ ላይ 60 ልጆች በ30 አስተማሪ፣ አንድ አስተማሪ ሁለት ልጅ ነው የምትይዘው። በአጋጣሚ ከኮቪዱ በኋላ ሰኞ ሮባርብ ሰርቪስ እየሰጠን ያለ ነው። ሰኞ ሮባርብ 30፣ ማክሰኞ ሐሙስ ቅዳሜ 30 ልጆችን እየረዳን ያለ ነው።
سلازي لدوتشو لاي يالو بروغرس اي نجر يا اونت عندنا بوبو يالسلت انو لدوش ناتشو لحاج اتشو من زرفارا كل دوتشالو لبساتشو ملوس مايتشلو مساق اتشو مقام ميز مايتشلو اوتيزم يا ايمرو اكل سلهونا مولو سونا تاتشنو افكت ميارغونا عندليج امستي سميت هواساتو تو يسارو ግን የሚያዘው ፓርት ነው የተጎዳውና ይሄንን ያዝ ብትዩ ማይዝ ይችላል ሊዝ ብሎ ይሻራተታል ሊዝ ብሎ ይሻራተታል ስለዚህ ይሄንን ልጅ ምን እናረጋዋለን ይሄ የአሜሪካን ጭቃ የሚባለው ፕሌዶ አለ አይደል ይሄ እንትነስታውት ምናም ደሱ እጁ እንዲፍታታ ወይ ሎሽን ባዝሊን ይሄ በደንብ እንዲጠነክር ከዛ ምን እናረጋለን ከትልቅ ለምሳሌ ከትልቅ ሃይላንድ ጀምሮ ያለ ያለ ምስር እስኪ ያነሳ ድረስ ይሄ ፋይን ሞተር ስኪላችን ይሄ እዚጋ ያለው አካባቢ ደካማ ሆኖ ሊፈጠር ይችላል ግን ስታዩ ልጅሙ ለጤነኛ ነው እኮ ምንም አጣቂም በማየት አጣቂ ነገሮችን በማየት ነው ኦኬ ይሄን አይችልም ይሄን ይችላል ምትዩ የሚያስፈልጉት ማቴሪያል አዘጋጅተሽለት ነው ስለዚህ ያን ከዛን ጀምሮ ችግር ያለባቸው ጻላቶች እንቀበልና ተረጋግቶ እንዲቀመጥ ይሁንም ይወደው ነገር እየሰጠን አንድ ደቂቃ ተቀመጠ ወሽ ዛሬ ጥሩ ነው ለምን ኦቲዝም ያላቸው ልጆች በጣም ሃይፐር አክቲቭ ናቸው በጣም ና ሬስትለስ ናቸው በቃ ዝምዝምዝምዝም ስለሚሉ እነሱ ለማረጋጋት አንድ ደቂቃ ሁለት ደቂቃ ሶስት ደቂቃ እንቆጥራለ 10 ደቂቃ ሲሞላው ነው ፖፖም እና ስለሚደው ከዛ ቆጭ ማለት እንችል እዛ ላይ የሚፈልገው ነገር እንሰጣለን ከዛ በኋላ ፖፖም ከለመደልን በኋላ ክፍል ውስጥ ቆጭ ብሎ ነገሮችን እንዲለይ ማድረግ ለምሳሌ ካለሮችን እንዲለይ ቀይን ስጠኝ በሁለት ጀምራለሽ ለምሳሌ ቀይና ነጭ ሆነ ያስጀመርሽው ሁለቱን ከለመደልሽ በኋላ ጥቁር ትጀምራለሽ ሶስት ታርጌልሽ አራት ታርጌልሽ አምስት ታርጌልሽ ምንድነው በቃ መረዳት ነው የልጁ ከዛ በኋላ አሰስመንት ይሰራል አሰስመንቱ ደካማ ጎኑ ይሄ ነው ምርት ጎኑ ለምሳሌ አንድ ልጅ ይሄን ማይዝ ቢሆን አሁን ይሄ ሚያዝ ቢያቀጣ ከዚህ ስራ ስቲ ቶልቶሉ ሊሰራ ይችላል ይሄ ሌላ ነገር ነው ያኛው ሌላ ነገር ነው ለዚህ ነው ኦቲዝም ትንሽ እንትን ከበድ የሚያደርገው የተለያየ እንትን ያለው እዚህ ጋር አለ ስቲው ልጁ እዛ ጋር ደግሞ አሪፍ ነው ዛጋ አለስቲው ደግሞ ይሄን ደግሞ ማድረግ አይችልም ድራሁን በጣም ጎበዝ ተማሪ ነበርን ፖፖ መልመድ ያቃተው አሁን ምን አልባት 19 አመት ይሆናል ለንደን ያለው ስቲል ዳይፐር ያረጋል ሌላ ነገር ግን ጨርሷል ዳይፐር ግን መልመድ አልቻለም አሁን ይሄ በቃ የኦቲዝም እንዲናቸው እንዳት የሚያደርግሽ ፓርት ነው ጉብዝናቸው ማለ እዚህ ጋር ደግሞ ማይችሉት ነገር አለ ስለዚህ ልጆቹን ፖፖ ካስለመድን በኋላ ነገሮች እንዲለዩ ካለን በኋላ መመሪያ ለምሳሌ በረዝጋ መስኮት ክፍል ጫማ አምጣልኝ ይሄንንም አንደርስታንድ ካረገሽ በኋላ ደንበኛ ሬጉላር ስኩል ሚገባበትን ወደ ትምህርቱ ትሄጃለሽ ኤፒሲዲ ቁጥር ማስተማር ሁሉ ነገር እንዲለይ ጽሑፍ መጻፍ መደመር መቀነስ ያንን ከጨረሰ እናሚያው ውስጥ ምንም አይሰራም ሄልች ስለዚህ ምን እናረጋለን ወደ ሬጉላር ስኩል ይላካል ማለት ነው ከመላካችን በፊት እዚህ አካባቢ ያሉት ትምህርቶች ጋር ትንሽ ጊዜ እንልካቸዋለን እና ለማመዳቸዋለን እዛ ሲሄዱ አዲስ እንዳይሆን ለምን እዚህ ዋን ቱ ዋን ሰርቪስ ያገኙ ነው አንድ አስተማሪ አንድ ልጅ እዛ ስታስተምር የነበረውና እዛ በጅምላ አብሮ ቁጭ ብሎ ሲማር አንድ አይደለ ስለዚህ እሱ ችግር እንዳይገጥመው እዚህ አካባቢ ያሉት ትምህርቶችን ተባበሩን ብለን ይሄድ ትንሽ ጊዜና አንድ ሁለት ወር እየወሰድን ለማመዳቸውና ወደ መደበኛ ትምህርት ይገባሉ እስካሁን እንግዲህ ለሃማያ ከተከፈተ 12 አመት ከስድስት ወር አካባቢ ወደ 30 ልጆችን መደበኛ ትምህርት ልከናል እንዴት ነው አሁን እንግዲህ ይሄንን የሚቀበል ኢንቫይሮንመንት አለ ብለሽ ታስቢያለሽ ትምህርት ቤቶቹ ላይ አካታች ነው እንደዚህ ከዚህ ቢወጡም እንደው ስፔሻል ኔድ የሆነ ያስፈልጋቸዋል ይያስባለውና ያን እዛ ያለው ነገር ስትመለከቹ በቂ ነው ብዙ ትምህርት ቤቶች አሉ ግን አሁን ላይ የተወሰኑ ትምህርት ቤቶች ትንሽ ይሻላል አሁን በጣም ይሻላል ከመጀመሪያው ከዚህ ኢቭን ከዚህ ሸኝተናቸው ቤት ይቀሩ ልጆች አሉ ወላጅም የወላጅ ጉብዝና በጣም ይወስነዋል ለመሰጅ መንግስት ኦልሬዲ ህግ አውጥቷል አካቶ ሁሉም ተካቶ መማር አለበት አንቺ ሄደሽ ትምህርት ቤቱን የመክሰስ የምን የማለት መብት አለሽ ግን ማንም ሰው አያረገው እንደገና ትምህርት ኃላፊነት ካልወሰደ በር ቢከፈት ልጁ ቢጠፋ አያገባኝም ሌሎች ነው ያ ትምህርት ቤት ስለዚህ አሁን ጎበዝ ጎበዝ የሆኑ ወላጆች የልጆቻቸውን መብት አስከብረው ልጆቹ እየተማሩ ነው ያሉት ግን ከድሮ ትምህርት ቤቶቹ የበለጠ ከድሮ ጊዜ የበለጠ አሁን ላይ ትንሽ ብቅ ብቅ ያሉ ትምህርት ቤቶች አሉ እነዚህ ልጆች አካቶ መቀጠል እንዳለባቸው ይማራሉ ይሻሻላሉ የሚለውን ግንዛቤ የያዙ ትምህርት ቤቶች የተወሰኑ ትምህርት ቤቶች አሉ
በጣም ይቀረናል ግን የሉም ለማለት እንኳን ይከብደኛል አዎ አዎ አይ ይሄን ያነሳውበት ነገር ምንድነው ቀደም እንዳልሹ እንደድል ሆኖ ይሄንን እድል አግኝተው የሚመጡ ተማሪዎች አሉ የተወሰነ ለመደበኛ ትምህርት የሚያደርሳቸውን ቅድመ ዝግጅት አድርገው ሲሄዱ አንዳንዴ ወደ ኋላ የምንመለስበት ነገር አለ ምናየው ነገር ስለሆነ ነው ሌላው ደግሞ እዚህ ላይ ያዩት እንግዲህ ለብዙ እናቶች ማረፊያ ነው እናቶች እንግዲህ እነዚህ አይነት ጉዳት ያለባቸው ልጆች ሲያሳድጉ የሚገጥማቸው ችግር ይታወቃል አሁንም ድረስ ቢሆን እንደድል ሆኖ ከተማመ ሆኑ እንደዚህ ነው እንጂ ክፍለ ሀገር እንደዚህ አይነት ሴንተሮች አለመኖራቸው ምንም ስታስብ ብዙ የሚያም ነገር አለውና እንደው እንዴት ትገልጫቸዋለሽ በተለይ ኦቲስቲክ የሆኑ ልጆች ያላቸው እናቶች የሚገጥማቸው ክል አንዳንድ ደግሞ እንዳልሽው በጣም ጠንካራ እናቶች አሉና እስኪ እንዴት ነው እናትነትን ከዚህ አንጻር ደግሞ እንየው በተለይ ክፍለ ሀገር እንጂ በጣም ከብደኛል ማስተውሏችን ለምን የህብረተሰቡ ማመለካከት እንዳለ ነው ትንሽ ከተማው ይሻላል እዛ ጊዜ ላይ ጅማ ነው የተወለድኩትና እንደ አያቴ ሞታ ለለቅሶ ሄድኩኝ እና ሳዋራቸው ውያንቸ እንደዚህ ኦቲዝም ያለው ልጅ አለ ምናምን ሰ ኦቲዝም ምንድን ነው አሉኝ ለቅሶ ድንኳን ውስጥ ያ ጎርፍ የወሰደው ልጅ ሳይሆን ይቀር እና ኦቲዝም ነበር ኦቲስቲክ ባህሪዎች ሲነግሩኝ እና በቃ ዘገነኝ ማለት ቅርም አላላቸውም ሲያወሩልኝ የሚደርስባቸው በበር ተከፍቶ ቆጣ ጅበልቶት የተገኙ ልጆች አሉ ገደል ውስጥ የገቡም ልጆች አሉ እና የተለያየ የሚጎዱት ጉዳት ህብረተሰቡም ደግሞ ኦቲዝም ትንሽ ከባድ የሚያደርገው ፊዚካሊ አያስታውቅ ከዛ ዛሬ ስጠሪ ዞር ብሎ ከመጣ ነገ ካልመጣ ተጨማልቆ ነው አስቸጋሪ ልጅ ነው ምናምን ነው እንጂ የሚባለው ይሄ ልጅ አይምሮ ተጎድቷል ብሎ አንደርስታንድ የሚያደርገው ሰው የለም ስለዚህ ክፍለ ሀገር ላይ ያለውን ሳስበው በጣም ከብደኛል አሁን ላይ ደሴ ላይ ተከፍቷል አዳማ ላይ አለ ሐዋሳ ላይ አለ ሻሸመኔ ላይ አለ አሁን ላይ በጣም ብዙ ለውጦች አሉ ግን ሁሉንም ስታዩም ከአዳማው ሌላ ወላጆች ናቸው እየከፈቱ ያሉት ለእኔ ለኛ ሰክሰስ ብዬ ማስበው ለነህሚያ የደሴው አበረታተን የተከፈተው በጣም ኢማን ትባላለች ቲጂ ያለች ሐዋሳ ላይ እሷም እናት ናቸው ያችኛ ሴት ልጅ አላት የደሴው ሁላችንም ወላጆች ነን እየሰራን ያለ ነው ለምን የክፍለ ሀገሩ በጣም ከብዳል ከአዲስ አበባ የበለጠ አዲስ አበባ ትንሽ የተወሰነ አማራጭ አለ የአዲስ አበባውም ለእኛ ከባድ ነው ግን ያኛው ደግሞ ይብሳል ህብረተሰቡን ታስተምሪያለሽ ሐኪም የለም ባለሙያ የለም የሚመክርሽ የለም በር እንደተዘጋብሽ መውጣታችን መግባታችን ያችን እናት ልትታገዝ ልትረዳ ሲገባት በየቀኑ መደቆስ ማለት ነው በየቀኑ በንግግር ለቅሶ መሄድ አትችልም ቡና መጠጣት አትችልም ቤተክርስቲያን አትሄድም አንቺ እንዴት ቤተክርስቲያን ትመጫለሽ እግዚአብሔር ይቀጣሽ ደሽ ተብዬ ከቤተክርስቲያን አስቀርተውኛል ያለችኝ እናት አለች እና ትንሽ ከባድ ነው የሚታለፈው ስጦታም አይመስልም ልጅ ስጦታ ሁል ጊዜ ደስ የሚል ነገር ነው አይደለ አንገትሽን እንድደፍ የሚያደርግ ስጦታ መስሎ እንዲቀርብ ትደረጊያለሽ እና ክፍለ ሀገር ላሉ እናቶች በጣም አዝናለሁ በእውነት ብንደርስ አቅም ቢኖረን በየቦታው ብንከፍት ደስ ይለኛል ግን አሁን ላይ ማድረገው ነህሚያ ሄዶ መክፈት ባይችል እንኳን ኢንዳይሬክትሊ ሌሎች ሰዎች እንዲከፍቱ ሌሎቹ ማበረታታት አሁን የደሴውን በተቻለ መጠን ማቴሪያል እዚህ ሰው ዶኔት ያደርግ ሄደን እናካፍላለን የአዋሳውንም እንደዛው የአዳማውንም ለቀምት ላይ ተከፍቷል ፊዚክስ ቸሪ ትምህርት ቤት ነበረው እና አንድ ሁለት ክፍል ለእንደዚህ አይነት ልጆች ብሎ መድቦ ወደ 20 ምናምን ልጅ ላይ ደርሻለሁ ብሎኛል እና ምንችለውን እየሞከርን ነው ግን የሚያልፉበት አስተላለፍ የህብረተሰቡ እንዳልኩሽ የምኑ አንድ ጊዜ ቄስ አግኝታ ልሳለም ስል አንቺማ አይ ብለው ሄዱ አለች በቃ ሙሉ ለሙሉ ህዝቡ ላይ ያለው አመለካከት ትክክል አይደለም በቃ የእግዚአብሔር ቅጣት ተደርጎ ነው የተወሰደው እና እንደዚህ አይነት ልጆችን ሆስፒታል ከምታገኛቸው ይልቅ ጸበል ቦታ ጸሎት ቦታ ምናምን የምታገኛቸው ለምን ዳይሬክት ልጁ ይሰለጥናል ይማራል የሚለው ነገር አይደለም ያላቸው ኃጢያት ስለሆነ እግዚአብሔር መለመን የሚቻልበት ቦታ ላይ ብቻ ነው ብለው ነው የሚያስቡት እንደዛ ሰው ደግሞ የልጁ እድሜ ይሄዳል መሰልጠን ያለበት ማወቅ ያለበት እድሜ ሁሉ ነው የሚያልቀው እና ክፍለ ሀገሩ እኔ ማሰብ ሁሉ አልችልም በጣም ከባድ ነው እንደው ሊታገዝ ወይም ሰዎች ስለ ኦቲዝም ህመም ሊያውቁት ይገባል ብለሽ የምትይውስ ነገር ሰው ማወቅ ያለበት ኦቲዝም ያላቸው ልጆች በጣም ንጹህ
ውሸት ማቁ ማስመሰል ማቁ ጥቅመኛ ያልሆኑ ንጹህ የእግዚአብሔር ልጆች ናቸው ብዬ አምናለሁ። እና እኔ ሁለት ልጆች አሉ ብዬሻለሁ። ሌሎቹ አናድረው ህፃን ሆነው አቅፈውኝ ከሳሙኝ የሆነ ነገር ካረጉኝ ቀጥሎ የሆነ ጥያቄ አለ፣ ወይ ይገዛልኝ ነው ወይ ሊሄድ ነው ወይ የሆነ ነገር አለ። እሱ ግን ያለ ምንም ጥያቄ መኖርሽን እየተጫወጠ ግቢ ውስጥ መቶ ቼክ አድርጎች ስሞች ነው የሚሄደው። እንደዚህ አይነት ፍቅር ያገኘች እናት እኔ ኦቲዝም ልጅ ካላት ወይ ዳውን ሲንድሮም ካለ ውጭ ሌላ ሰው ጋር አለ ብዬ አላስብም። ስፔሻሊ የዚህ ዘመን ልጆች በጣም ብልጦች ናቸው አይደለ? እንዴት አድርገው ሸውደው እንዴት እንደሚቀበሉ ነው የሚያስቡት። እና የእኛ ልጆች እንደሱ አይደለም። እና ሌላ እናት አግኝታው የማታውቀውን ፍቅር እኛ አግኝተናል ብዬ አስባለሁ። እና ኦቲዝም ያለው ልጅ በጣም በቃ ንጹህ ናቸው። ልንወዳቸው ልንንከባከባቸው ምን አለበት አንዳንዴ የእነሱ አይነት አይምሮ በኖረ እንላለን። ፊት ለፊትና ፊት ለፊት ነው ውሸትም የሌላቸው። ስለዚህ ይህንን ነው ከረዳናቸው ካገዝናቸው እኛ የደረስንበት መድረስ ይችላሉ። ኢቭን አልፈው ይሄዳሉ። ሌላው ዓለም ላይ አሁን እስራኤል ውስጥ የተለያየ ሀገር ላይ የጦሩ ምንት የሚመሩ ኦቲዝም ናቸው። ለምሳሌ አሜሪካ ነገር በጣም ብዙ ስራ የሰሩ ሰዎች ኦቲዝም ያላቸው ሰዎች ናቸው። እና ያንን እይታ ማየት ብንችል በሰጠናቸው እድል ልክ ልንጠቀምባቸው ምንችል ከኛ የተሻለ ጭንቅላት ያላቸው ልጆች ናቸው። ሰው ማወቅ ያለበት ሞር የተሻለ ጭንቅላት ይዘው የመጡ ልጆች ናቸው። ግን እንዴት ነው የምንጠቀምበት? እጃችን ላይ ልጆቹን መግደልም እንችላለን፣ ማዳንም እንችላለን። ባሰለጠናቸው ቁጥር መስመር ውስጥ መግባት የሚችሉ ልጆች ናቸው እንጂ ተብሎ እንትን የሚባልላቸው ልጆች አይደሉም። ትልቅ ፖቴንሻል ይዘው ነው የመጡት። ያንን አንደርስታንድ አድርገን እንቀበላቸው፣ ካሉበት ሌላ ዓለም አውጥተን ወደኛ ዓለም እናምጣቸው። እንደሱ ከሆነ ሊጠቅሙ፣ ሊያግዙ፣ ሊያገለግሉ የሚችሉ ልጆች ናቸው እንጂ የምናስበው አስተሳሰብ በሙሉ ልክ አይደለም ማለት እፈልጋለሁ። ስሜ ሳምሬት ገብረአማኑ ይባላለሁ። የምሰራው በነህሚያ ኦቲዝም ማዕከል ውስጥ ነው። ወይዘሮ ራሄል ጥሩ እናት ናት። ያው ከ12 ዓመት ሳቃት ማለት ነው። ያው አብረን ነው የምንሰራው እና መልካም ሴት ናት። ያው ታታሪ ናት። ለነዚህ ልጆች በጣም ዋጋ በመክፈል እያገለገለች ነው፣ እየሰራችም ነው። በጣም ደስ ይላል። ማለት ከእሷ ጥንካሬን ተምሬያለሁ። ለልጆች ያላትን አመለካከት፣ ፍቅርን፣ የወላጆችን ሸክም ማቃለል ቀላል አይደለም። የወላጆችን ችግር እንደ ራሷ ችግር አይታ በብዙ ነገር ላይ እየተረዱ ነው ልጆችም ያሉት፣ እየተማሩም ነው። እግዚአብሔር ይመስገን ጥሩ ደረጃ ላይ ነን ያለ ነው። ነህሚያን ለእኔ ቤቴ ነው። መጀመሪያም ጀምሮ ተማሪ ሆነን ቮለንቲር እናደርግ ነበር። ከዛ ጊዜ ጀምሮ ነው የማውቀው እና ስድስት ልጆች እያሉ የነበረው እና አሁን ያለው ነህሚያ በጣም የተለያዩ ናቸው። ነህሚያ ለወላጆች ብዙ ረፍት የሰጠ ተቋም ነው ብዬ አስባለሁ። ብዙ ወላጆች ተፈትነውበታል በእንደዚህ አይነት ችግሮች ውስጥ አቅም በተለይ ሳይኖራቸው ሲቀር ለወላጅ በጣም ከባድ ነው። ኢኮኖሚካል ተጽዕኖ አለ። ሳይኮሎጂካል ኢምፓክቶቹ ብዙ ናቸው። ብዙ ቤተሰቦችንም ከመፍረስ ታድጓል ብዬ የምገልጸው ተቋም ነው። ምክንያቱም በእንደዚህ አይነት ኬዝ ባሎች ትተው ይሄዳሉ። እናት ብዙ ጊዜ ተጋላጭ ትሆናለች። ትተው ይሄዱም አሉ። ግን እንደዛም ደረጃ ደግሞ ከመድረስ የተረፉ ልጆቻቸው እዚህ አገልግሎት ያገኛሉ። ለማህበረሰብም ትልቅ እረፍትን የሰጠ ተቋም ነው ደግሞ ብዬ አስባለሁ። ምክንያቱም እነዚህ ልጆች እንደዚህ አይነት ተቋም ባያገኙ፣ እንደዚህ አይነት አገልግሎት ባያገኙ፣ ግንዛቤው ባይፈጠር ህይወታቸው የከፋ ሊሆን ይችላል። ስለዚህ ለማህበረሰብ ተመልሰው ሸክም ይሆናሉ። እንደ ሀገርም የመንግስትን ትልቁን ስራ እየተወጣ ነው ብዬ አስባለሁ። ዩኤን እንደሚለው ማንኛውም ልጅ ቤት አይቀመጥ የትምህርት እድል ማግኘት መብት አለው የሚል እንደ አንድ እንደ ሂውማን ራይትስ አሁን እየተከራከሩበት ያለው ነገር ነው። ስለዚህ እነዛ ልጆች ወጥተው ትምህርት እንዲያገኙ፣ ስልጠና እንዲያገኙ፣ አትሊስት ከማህበረሰቡ ጋር አገልጋይ የሆኑ ሰዎችን በመፍጠር ላይ ያለ ተቋም ነው ብዬ ነው የማስበው። ትልቅ ተጽዕኖም የፈጠረ ነው። ኦልሞስት 12 ዓመት ውስጥ ብዙ ሰዎችን ተደራሽ ያደረገ ነው። ለብዙ ወላጆች ረፍትን የሰጠ ነው። ማህበረሰብ ውስጥም በቂ ግንዛቤ እንዲኖር በጣም ትልቅ ስራን ሰርቶ ብዙ ተቋማት እንዲስፋፉም እገዛን ያደረገ ለእኔ ትልቅ ተምሳሌት የሆነ ተቋም ነው ብዬ ነው የምገልጸው። ስሜ መሰረት ሽብቁ ይባላል። ረጅም ጊዜ ሆኖኛል። ያው ትምህርት ቤቱ ሲከፈት ጀምሮ አብሬ ነበር። መልካም እናት ናት። ቻይ ናት። አስተዋይ ሴት ናት። ያው ውጣ ውረዱ ብዙ ቢሆንም ያው በእግዚአብሔር እንደው አሸንፈነዋል። እንቸስ እግዚአብሔር ረድቶናል።
ከባድ ነው ከመስረታው ጀምሮ ያለው ነገር ከባድ ነው ትልቁ ሻችን ደግሞ ቤት ነው በዛ ውስጥ ደግሞ ያው ያለው ነገር ውስጥ በጣም ብዙ ነገሮች ነበሩ ያው እግዚአብሔር መቼ ሰርቶን እዚህ ደርሰናል ጥንካሬው አሰለችም አንድ ነገር ላይ እስከሚሳካ ድረስ ተመላለሳለችና ያ ግብ እስከሚመታ ድረስ እንቅልፍ የላት እና ጥንካሬውን ወድላታለሁ በጣም ራሄልን በብዙ መንገድ ነው የሚገልጻት ያው እንደ ስራ ባልደረባም እንዳለቃ ጥሩ አለቃ ናት ተግባቢ ናት እንደ ጓደኛ ሆነሽ በነፃነት የምትሰሪባቸው እድሎች የምትሰጥ ጥሩ ጓደኛ ናት በያስባለው ባለቃነትም ሰርታም ታሳይሻለች ለውነት መቆምንም ታስተምርሻለች ስራ ላይ ለምትሰሪው አላማ ይሄ ተነሳሽነት እንዲኖርሽ ኮሚትመንት እንዲኖርሽ በጣም እንድትወጪ ኃላፊነት ሲለመወጣት የሚኖርሽን ነገር እንድትማሪባት ጥሩ መሪ ናት በያስባለው በዛ እንደ ጓደኛም በጣም ጥሩ ጓደኛ ናት ደሞ ለብዙ ሰዎች ደራሽ ናት በጣም አዛኝ ናት በጣም በቃ እነሱ በቃ ተገልጦ አልቀም ለምን የብዙዎች ቤተሰብ በቃ እንትን ሆናለች ለብዙ ቤተሰቦች በቃ እንዴት ምን ብዬ ልግለጸው ለብዙ ዋስትና ሆናለች በቃ ለብዙ ቤተሰቦች ረዳት ሆናለች ችግሮቻቸውን ተካፍላለች የብዙዎች እናቶች ልጆቻቸውን እዚህ ልከው እነሱ የፈለጉትን ወጥተው ገብተው ሰርተው እንዲወጡና እንዲገቡ አድርጋለች እና ብዙ ሚና አድርጋለች በጣም በቃ ለተቸገሩ አቅም ለሌላቸው ሰርተው ልጆቻቸውን ራሳቸውንም ወጥተው እንዲገቡ አድርጋለች እና ከብዙ በቃ ተሯሩጣ ከብዙ የማይገባበት ሁሉ ገብታ በቃ እንደ መልካም እናት በጣም ብዙ ነገሮች አድርጋለች በእውነት ራሄል ጥሩና መልካም እናት ናት እንግዲህ እድሜ ሲታይ ትልቅ ሰው አይደለችም መካከለኛ ነው ደግሞ ሲጀመር ደግሞ ዝቅ ትንሽ ነበረች ግን እግዚአብሔር ረዳት በቃ እሷ ጋር ገባ ለልብዞች እግዚአብሔር አተረፋት በቃና ጥሩ መልካም እናት ናት እንግዲህ በእነዚህ ባሳለፍሻቸው 12 ዓመታት እነዚህ ደርሷልና እንደውም እዚህ አካባቢ ከጀርባ የተለያዩ የውቅና ሽልማቶችም አሉና እንደው በጣም ልብሽን የነካው ማትረሹ ከዚህ ውስጥ እየያዘ ነው እንግዲህ ሁሉም ያው ጥሩ ነው ያበረታታል አንድ ስቴፕ እንደ እናት አንድ ስቴፕ ወደፊት ያስኬደኛል ብያስባለሁ በተለይ በቅርብ የተሸለምኩት አዋርድ አለና ኤውብ 2020 ውመን ኦፍ ኤክሰለንስ ተብሎ የተሰጠን በጣም ያበረታታ ነበር ማረሳው ነገር እንግዲህ እስከዛሬ ከተሰጠን አዋርድ እነሱ በሊሞዚን ፒክ አርገውን እልል እየተባለ ተሰብስበው እናቶች ትልልቅ እናቶች ሻራታን የተደረገ ትልቅ ፕሮግራም ነውና ይሄ በጣም ያበረታታል እዛ መሃል ላይ ወጥተሽ ስለ ኦቲዝም ማውራት ኦቲዝም ከማይነገርለት ኢሹ ነበር አገራችን ላይና ይሄንን ምንዋጋውን ቆጥረውልን እንደ እናት ማበረታታት በመሆኑ ለይ ብቻ ሳልሆን ብዙ ለብዙ ለኦቲዝም ላላቸው እናቶች ትልቅ ደስታን የፈጠረው ሲወራልን ጥሩ ነው እንደነገርኩሽ ማይናገር ልጅ ይሄ ዝም ስለማለት ይሄንን ኮንሲደር አርገው ይሄንን በማበረታታቸው በጣም ነው ደስ ያለኝ የሚያበረታታ ነገር አለ የሆነ ደስ የሚል ነገር አለ አዎ እንዴት ነው እንግዲህ አሁን እስኪ ወደፊትስ ስለ ወደፊት ልምሽ እናውራ ያው ብዙ ችግሮችን አልፈሽ አሁን መሰረቱ ይዟልና እንዳልሽው በተለያዩ ሀገራችን ክፍሎችም እነዚህ አይነት ነገሮችን ማግኘታችን በጣም ተስፋ የሚሰጥ ነገር ነውና የነህሚያ የወደፊት እቅድ ምን ሊሆን ይችላል እንግዲህ አሁን በጣም መስራት የምፈልገው ጅማ ላይ ኦቲዝም ሴንተር መክፈት ነው ይጀምራሉ ብዬ ያስኳቸው ወላጆች አሉ ቅርብ ጊዜ ማስበው ተከፍቶ ባይ ደስ ይለኛል ስላደኩበት ነው መሰለኝ ደስ ይለኛል እዛ ላይ ብከፍት ሁለተኛ አዲስ አበባ ላይ አዳሪ ትምህርት ቤት እስከመክፈት ድረስ ምክንያቱም ብራንችም ያስፈልገናል ዌይቲንግ ሊስት ላይ ከ1600 በላይ ልጆች አሉ
ግን አዳሪ እናት አባት በህይወት የሌላቸው ልጆች እየገጠሙ በኮቪድ ተነጠቁ የተባሉ ሁለት ልጆች አሉ። በሚያሳዝን ሁኔታ ቋንቋ ስለሌላቸው አብረሽ ከመኖር ነው የምትማሪው ልጆች ምን እንደሚፈልጉና እና እነዛ ልጆች ወላጅ ትቶ ሄደዋል። ስለዚህ እንዲህ ነገር ሲሰሚ አክስት አለ አጎት አለ በተለይ አንድ ጊዜ መንገጣም ይመስልሽ አክስትና ከነባሏ ነው የመጣችው የእህቴ ልጅ ነው እህቴ ባሏ ትቷት ሄደዋል እና ኮንዶሚኒየም አላት እዛ ውስጥ ነው ልጅ ያደገው ብዙ ጊዜ ሄጄ ጠይቄው ማላቀም አለች አክስት እንግዲህ አስብ የናቱ እህት ናት እኮ እሷም ማትመጣም ብዙ ጊዜኛ ጋር አረፈች ልጅ ምን ላርጋለች ከዛ ምታግዘው የቤት አጋዥ ባህሪው ምንም ታቃለች አበቃ ከነ ልጁ ልሰድሽ ስላት ደሞዜ ልጥፍካለሽ አይሽ ለምን አይነት ሰዎች እንደምንዳረግ ከዛ በኋላ እንደሷለች ከዛ እንደምንም እሷን አባብዬ ሳመጣ ደሞ ባለቤቷ ደሞ እንደዚህ ትጃብር ያልቀበል ወይሱን ወይኔ ምረጫላት እኔ እዚህ ባለሁበት ማለት ነው በጣም አሳዘነኝ ይሄ ልጅ ምን አይነት ነገር ነው የሚያገኘው ከዛ ምን አሰብኩ የርሶስ የህቶት ልጅ ቢሆን አውጥቶ ይጥሉታል በቃም በቃ ማይሆን ንግግር ሁሉ ተነጋገርኩና የዛች ቀን ምን አሰብኩ ግዴታ አዳሪ ትምህርት ያስፈልጋል ያለበትን አላቀም በቤትሽ ወስደሽ አታሳድጊው የኛም ትምህርት ቤት ነው እንደዚህ አይነት ብዙ ታሪክ ስላለ አዳሪ ትምህርት ኢምፖርታንት ልጆቹን በፍቅር ሚገባሽን አድርገሽ ጥሩ ጥሩ ሞግዚት ትፈልገሽ ትንሽ በህይወት ማኖር ይቻላል ስለዚህ ትልቅ የመጨረሻ ጎሌ በህይወት ይያለው እግዚአብሔር ቢረዳኝ ብዬ ማሰባ አዳርጥቴ ለነዚህ ደረጃውን ይጣበቀ ቆንጆ ቤት ካፍቼ ምችለው እሱን ማድረግ አስባለሁ ከሱ ለተረፈ ብራንች መከፈት አለብን በየቦታው መከፈት አለበት ኦቲዝም ልጅ አሁን ለምሳሌኛ ጋር እንዳልኩ 60 ልጆች አሉ አሁን በቅርብ 80 እንደርሳለን ግን ልጆቹ ተሰብስበው ነው የሚመጡት ከየአካባቢው የመጀመሪያው የሚነሳው ከፈረንሳይ ነው ሁለተኛው ከሰሚት ነው ሰብስቦ ሜክሲኮ ለደታ እናም ተሰብስበው ነው የሚመጡትና እንደዚህ በመንገድ ላይ ባይጉላሉ በየቦታው በየአካባቢው ብራንች ቢከፈት ደስ ይለኛል ትልቁ ነገር እንግዲህ ሰዓታቸው መንገድ ላይ ከመያልቅ እሱን ማድረግ ብንችል ሌላው እናስበው እንግዲህ ከብራንቹ ሌላ ሶስተኛው ደግሞ ቮኬሽናል ትሬኒንግ ለምሳሌ ከ12 አመት በላይ የሆኑ ልጆች አካዳሚካሊ ሌላ ትምህርት ገብተው መቀጠል እንኳን ባይችሉ ምርታማ ልጆችን ማድረግ መጥረጊያ ሞልያ ምንጣፍ የሚሰሩበትን እንደዚህ ሙያዊ ነገር አድርጎ እንደ ስራ መቅጠር ከዛ ግማሽ ፐርሰንቱን ለወላጅ ተከፊና ልጆቹ እየሰሩ ነው የሚለው ስሜት ለእናትም ትልቅ ደስታ ነው ልጅ እየሰራ ብር እያመጣ ነው ፕላስ ደግሞ ድርጅቱን ደግሞ መርዳት የሚችል ነገር ግማሽ ፐርሰንት እዛ ግማሽ ፐርሰንት እዚህ ብለን እንግዲህ ያሰብን ነው የተንቀሳቀስን ነው እግዚአብሔር ሀገራችንን ሰላም ያርግልን ትልቁ ነገር ሰው ሰላም ሲሆን ሲሰራ ነው የሚያተርፈው የሚረዳሽ የሚያግዝሽ ወደ አይምሮ መለስ የሚባለው ሰላም ሲሆን ነው ያ ነገር ሰላም ከሌለ ትልቁ ተጎጂዎች የኛ ልጆች ናቸው አሁን ዛሬ ከቤት እንዳትወጡ ቢባል የኛ ልጆች አይገባቸው ፖርሳቸውም ሳቃቸው መሄድ ብቻ ነው የሚታያቸው እና ትልቅ ነገር የምንጸለው እንግዲህ እግዚአብሔር ሀገራችንን ሰላም ያርግልን ሌላው ልጆቹን ከማስተማር ውጭ ምንሰራው ሌላው ስራ እናቶቹን ኢንካም ጀነሬት ማመቻቸት የሚሰሩትን ስራ ለምሳሌ እስካሁን በጣም ብዙ እናቶች እንደዚህ አይነት ሲኖርሽ በነገራችን ላይ ተቀጥረሽ መስራት ከባድ ነው ልጁ ሊታመም ይችላል የተለያየ ነገር ሊሆን ይችላል ስለዚህ ራሳቸው ቤት ውስጥ ሆነው እንጀራ መጋገር ሊሆን ይችላል ልብስ ማጠብ ሊሆን ይችላል የተለያየ ድልን እንፈጥራለን ለእናቶቹ ገንዘብ ከሌለሽ መታበያው ነገር ካጣሽ ልጁንም አንቺ ብዙ ጊዜ ገጠመን እንደውም እናቶቹ ሳይኮሎጂካሊ የተጎዱ ዚያንን ለመቅረፍ ለእናቶቹ የሥራ ድል እናመቻችላቸዋለንና በቅርብ ጊዜ አንዲት እናት ምናረገች መርካቶ አካባቢ የእንትን ቺፕስ ማሽን ግዙልኝ በጣም ትንሽ ብር ነው ቺፕስ ማጠለማ የቺፕስ መስሪያ ማሽንና እሺ ለምሱን ገዛንላት ስንሄድ ልንጎበኛ ስንሄድ ብዙ ወረፋ አላት ትምህርት ቤት አጠገብ ነው እሱን እየሰራች ከዛ እንደውም እናለች ልጇ እዚህ ይማራል በቃ አንዳንድ ሺህ ብር እስኪ ሰፖርት ላርግነህ ማለት እናንተንም እስኪ ላግዛችኋለችና እቺ እናት አንደኛ ሳቋ ተመለሰ ደስታዋ ተመለሰ የእውነት እያየሁት እንደገና አሁን ቢዚ ናት ማልቀሻ ጊዜ የሚላትም የስራ ሰው ሆናለች ብዙ ተማሪ ያላት ብዙ ገበያ ያላት ለሷ በዚች በትንሽ ነገር እኔ ትዝ ይለኛል 8000 ብር ነው መሰለኝ ማሽኑን የገዛ ነው በ8000 ብር ጊዜ አሁን ከራሷ አልፋ ነህሚያን ሰፖርት ማድረግ ጀምራለችና እንደዚህ አይነት እናቶች ትልቁ ነገር በትንሽ ነገር
تلك نجر مسرات إن شاء الله تلك نجر متقبلك إلا بنا منا هيدش هنا اللي جلاد بزش تنشتي قطبك إلين أكشن سكتة سرتشني ود قبلش ما كاتون تقطع أميل جروبيت بينور أميل بيتاسات بينور تلك سرا مسرات إن شاء الله إما جمال نجر ينافون لب متقبلك ينافيون لب متقبلكنا سلازي كم من سرا سرانس أعرف لجوجين كم مسرات أجنزابي كم ترالف እናቶቹን ደግሞ የራሳቸው ገቢ እንዲኖራቸው እናደርጋለን። አተልክ ሰክሰስ ብዬ ማስበው ነው እናቶቻቸው ተቀይረው ወሪያቸው ተቀይሮ ማየት በራሱ እዚህ በሁለት ወር አንዴ ስብሰባ አለ። ደስታቸውን ለማንሻ አልችልምና ትልቁ ስራ እናት ስትጠበቅ ልጇን መጠበቅ ትችላለች። እሱ ብቻ አይደለም ሌሎች ልጆቿንም ሌላውንም ልጅ የቤት ስራ ሰራ ሆይ ትምህርት ቤት እንዴት ነህ ለምን በዚህኛው ተጎርታ ቤት ከቀረች ሌሎችም ከጃመልጣሉ ጎዳና ይወጡ ልጆች ገጥመውኛል። ለምን ወንድማቸው ስለሚረብሽን ብለው ምክንያት አድርገው ትምርታቸው ላይ ውጤታ አይኖራቸውምና አንድ ኦቲዝም ሊሲኖር ሙሉ ፋሚሊ ነው ባል እንዳልኩሽ ብዙዎቹ ተተው ይሄዳሉ። ከዛ በኋላ ልጆቹ እናታቸው አድገው መርዳት ሲገባቸው ተተው ቆጡ ለዛችና በጣም ከባድ ነው የሆነው። ኦቲዝም እንደ ትንሽ ነገር ባልናይ የሚያመጣው ጉዳት ሙሉ ቤተሰብ እስኪበታን ድረስ ነው። እና ሰው ይሄንን ኮንሲደር ቢያደርግ ደስ ይለኛል በጣም። እሱ ጋር መዋል በቃ በጣም ደስ ይላል። በጣም ደስታን የሚሰማኝ በጣም ደስ የሚል ልጆች ፍቅር ናቸው። ፍቅር ያስይዛሉ በቃ ለየት ያለ ፍቅር አላቸው። እና ከተላመሹ በጣም ነው ፍቅር የሚያዝ ይለውጣሉ። ራሱን ችሎ ችንት ቤት ሄዶ ሻንቱ ሸንተው ለምግብ ራሱን መገባል በፊት ራሱን ይመገብ። አሁን ጥሩ ሁኔታ ላይ ነው ያለው በጣም ተስተካክሏል። ከመጀመሪያው አንድ ነገር ሲት በፊት ካለስ ከመን ሲመጣ እናቀዋለን ስለማቀው በጣም ብዙ ለውጥ አሳይቷል። ይለወጣል ራሳቸውን ይረዳሉ እንዲረዱ ነው የምንረዳቸው። እንደዚህ ይሳራሉ በቅርጻቸው ለይቶ ያስገባል። እኛ ተው ኮንታክት አይን ኮንታክት የላቸውም ብዙ ጊዜ ወጥቶ ልጆች እና አሁን ይሄን ለይቶ ቀስ በቀስ የሚመጣ ነገር ነው። እንደዚህ እናሰራለን ካለር እናሰራለን ጫለን እንዲያስገቡ አይን ኮንታክት እንዲመጣላቸው እናሰራለን። ከዛ በኋላ አይን ኮንታክት ሲመጣ ይሄን ለይቶ በቅርጹ ያስገባል። በሂደት ማለት ጊዜ ሊፈጅ ይችላል። ብዙ ጊዜ እንዳልኩሽ የተለያየ ስቴፕን ስላላቸው ልጆቹ ያው በሂደት ጥሩ ለውጥ እየመጣ ይሄዳል። እና በየጊዜው ለምሳሌ ይወጣሉ ከዚህ ማለት ነው ራሳቸውን ችለው ትምህርታዊ ነገራቸውን ላይ ጥሩ ሆኖ ወደ ሌላ አካባቢ ትምህርቶች ይወጣሉ። እሱ ያው የልጅቱ ምድገት ነው ማለት ባይሰራ የሆነ እንትን ባይደረግ እዛም አይደርስም። ልጆች ይህንን ለህሚያንም እድል ሳያገኙ ቤታቸው ተቀምጠው ብዙ ልጆች አሉ ማለት ብዙ ባይወጣም ማለት ነው። ግን አሁን ለህሚያ በመኖሩ ብዙ ልጆች ወጣው
መማር ይችላል እንደዚህ ማለት ነው። ጎበዝ። በጎ ምን አለ? እንበ ጎበዝ ቲክ 5 ጎበዝ ሮሜል እንዴት ነሽ? ለማሰማሪ ሮሜል በጣም ጎበዝ ልጅ ነው። እንዴት ነው በቅርበታችሽ ያሽው? አዎ ቅርብ ጊዜ ነው ያስኩት። አንድ ሁለት አመት ምናምን ያልኩ ያስኩት። ሮሜል አቤት በል። ሮሜል አቤት። ጎበዝ እየጻፈም አየሁት። ጎበዝ አይደለም? አዎ ይጽፋል። ማለት እንደዚህ አሁን ቃላት ሲያወጡ በጣም ያስደስትሻል። የበለጠ እንድትሰሪ ያበረታታሻል። በጣም ደስ ይላል። ውድ ተመልካቾቻችን እንግዲህ ዛሬው ተምሳሌት እንግዳችን ወይዘሮ ራሂላ ባይነ ነበረች። ከፕሮግራማችን እንግዲህ ስለ ኦቲዝም ጉዳት ግንዛቤና እውቀትም እንዳገኛችሁ እምነቴ ነው። የዛሬው ተምሳሌት ፕሮግራማችን ይሄን ይመስል ነበር። ሳምንት በሌላ ተምሳሌት እንግዳ እስከምንገናኝ በቸር ቆዩ።